እንገናኛለን። ሰላም በያላችሁበት ክቡራትና ክቡራን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዘገባዎችን ይዘን ቀርበናል። አብራችሁን ቆዩ። የአማራና አፋር ህዝቦች መስተጋብር ድንበር ከመጋራት እየዘለለ በመሆኑ የሁለቱን ህዝቦች ታሪካዊ ግንኙነት ለማጠናከር አማራ ሚዲያ ኮርፖሬሽን ትልቅ ኃላፊነት አለበት ሲሉ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ ባሮ ሀሰን ባሮ ተናገሩ። አማራ ሚዲያ ኮርፖሬሽን ብዝሃ ቋንቋዎችን በመጠቀም አገልግሎቱን በየጊዜው እያሰፋ የኢትዮጵያን አንድነት ለማጠናከር ይሰራል ያሉት ደግሞ የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ ናቸው። አማራ ሚዲያ ኮርፖሬሽን የአፋርኛ ቋንቋ ፕሮግራም ስርጭትን በይፋ ጀምሯል። በለጠ ታረቀኝ ነው የተከታተለው። የአማራ ሚዲያ ኮርፖሬሽን አሚኮ ምስረታ ካደረገበት ጊዜ ጀምሮ አቅሙንና ተደራሽነቱን እያሳደገም ለአድማጭ ተመልካቾቹ ወቅታዊና ታማኝ መረጃዎችን በማድረስ ህዝባዊ ኃላፊነቱን እየተወጣ ይገኛል። የአድማጭ ተመልካቾቹ ፍላጎት ግምት ውስጥ በማስገባት በብዛ ቋንቋዎች አስተማሪ፣ አዝናኝና መረጃ ሰጭ ዘገባዎችን እያደረሰም ነው። ካሁን በፊት በሀገር ውስጥ ቋንቋዎች በአማርኛ ህምጣና፣ አገውኛ፣ ኦሮመኛ፣ ትግረኛና ጉምዘኛም በዓለም አቀፍ ቋንቋዎች ደግሞ በአረበኛና እንግሊዘኛ ወደ አድማጭ ተመልካቾቹ ሲደርስ የቆየ ሲሆን አሁን አፋረኛ ቋንቋን በአስረኛነት በመጀመር ተደራሽነቱን አጠናክሮ ቀጥሏል። በመርሃ ግብሩ የመክፈቻ ንግግር ያደረጉት የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬም ኮርፖሬሽኑ የኢትዮጵያውያንን አንድነት የበለጠ ለማጠናከር በብዝሃ ቋንቋዎች እየደረሰ ይገኛል ብለዋል። በአሁኑ ወቅት ለሁሉም ኢትዮጵያን ተደራሽ ለመሆን እየሰራ ነው። ባለቤትነት አገልግሎት መስጠትን የሚገድብ ስላልሆነ መጀመሪያ የክልሉን ህዝብ፣ ክልል ውስጥ ያሉ ብሔር ብሔረሰቦችን፣ ቀጥሎ አጎራባቾችን እያለ ዛሬ የምናስጀምረው የአፋረኛ ቋንቋ ስርጭት የአስረኛ የቴሌቪዥን ዝግጅታችን ሆኖ ይቀጥላል ማለት ነው። በሁለተኛ የቴሌቪዥን ጣቢያችን አሚኮ ህብር ብለን ከጀመርን በኋላ መላ ኢትዮጵያን አንድነት የማጠናከር የህዝብ ለህዝብ ትስስርን የበለጠ የማሳደግ አንዱ ህዝብ ከሌላው ህዝብ ያለውን ታሪክ፣ ባህል፣ እሴትና ወግ እንዲሁም የመልማት ጥያቄ ጭምር እንዲተዋወቅ የጋራ እንዲዋሃድ የሚያደርጉ ስራዎችን ነው እየሰራን የምንገኘው። እንደ ዋና ስራ አስፈጻሚው አቶ ሙሉቀን ሰጥዬም የአማራና አፋር ክልሎች በብዙ ጉዳዮች በጋራ ይሰራሉ፣ የአሚኮ አፋረኛ ፕሮግራም መጀመር ደግሞ የቆየውን የሁለቱን ህዝቦች መልካም ግንኙነት የበለጠ ተጠናክሮ ይቀጥል ዘንድ እንደ ድልድይ የሚያገለግል ነው ብለዋል። አሚኮ አፋረኛ ዝግጅት በዋናነት የሰው ዘር መገኛ የሁላችንም ወላጆችና ቅድመ አያቶች አገር የሆነውን አፋርን ብቻ ሳይሆን ሁሉንም ህብረተሰብ የማስተሳሰር የማቀናጀት አንድነቱን የበለጠ የሚያጠናክር እንዲሆን ኃላፊነት ተሰጥቷቸው የሚሰሩ ናቸው። የአማራ ክልልና የአፋር ብሔራዊ ክልላዊ መንግስት በብዙ ጉዳዮች በጋራ በቅንጅት እየሰሩ ነው። ስለዚህ የዛ ድልድይ ሆኖ የማገልገል ጭምር ትልቅ ኃላፊነት ይኖርብናል ማለት ነው እንደ ሚዲያ። ስለዚህ የአሚኮ የአማራ ክልልን መንግስትና ህዝብም የአፋር ክልልና ህዝብ መንግስትና ህዝብንም ለማገልገል በዛሬው ዕለት ያስጀመረው የአፋረኛ ዝግጅት ለቀጣይ የበለጠ በጋራ ለመስራት እንደ አንድ መነሻ ሆኖ የሚያገለግለን ይሆናል። በመርሃ ግብሩ በእንግድነት የተገኙት የኢፌዴሪ ትራንስፖርትና ሎጂስቲክ ሚኒስትር ዴኤታ አቶ ባሮ ሀሰን ባሮም የአማራና አፋር ክልል ህዝቦች መስተጋብር ድንበር ከመጋራት የዘለለ ታሪካዊና የተጋመደ ነው። የአማራ ህዝብ አቃፊ መሆኑን እናውቃለን። የአማራ ሚዲያ ኮርፖሬሽን ደግሞ አፋረኛ ቋንቋን በማስጀመር አረጋግጧል። ይህ ለአፋር ህዝብ ትልቅ ትርጉም አለው። የሁለቱን ክልሎች ትስስርም በማጠናከር በኩል ሚናው የጎላ ነው ብለዋል። የአማራና የአፋር ህዝብ ግንኙነት በብዙ የህይወት ዑደት የተቆራኘና የተዋሃደ ነው። በትዳር፣ በንግድ እንዲሁም ደግሞ በደስታና በመከራ አብሮ የሚያሰልፍ በሁሉ የህይወት ዑደት ውስጥ የተቆራኘ ህዝብ መሆኑ ይታወቃል። የአማራ ህዝብ አቃፊ መሆኑን በተግባር እናውቀዋለን። ዛሬ ደግሞ አሚኮ ወይም የአማራ ሚዲያ ኮርፖሬሽን ይህንን አቃፊነቱን በሚዲያ ወይም በተቋማት የመተግበሩን ተልዕኮ ወስዶ የአፋረኛን ፕሮግራም በዚህ አቅፎ የመሄድን ድርሻ በመውሰዱ ለእኛ ትልቅ ትርጉም አለው፣ ለክልል ህብረተሰብም ትልቅ የታሪክ ትርጉም አለው ማለት ነው። ኢትዮጵያ ያላትን ብዙሃ እሴቶችን በዚህ መልኩ አንዱ የአንዱን እውቅና እየሰጠ እያሳደገ እያበለጸገ ካልሄደ በስተቀር በየፊናው የምናደርገው ጥረት ወይም ሩጫ
ኢትዮጵያን ለመሰለች ሀገር ምንም አይነት ትርጉም ሊያመጣ የሚችል አይደለም። ይህ ደግሞ የአማራን አቃፍነትን የአማራ ተቋማትም የሌሎችን ህብረተሰብ ክፍሎችን ማንነት ቋንቋና ወግን የማሰደግ ኃላፊነት እንደተሸከሙ የሚያሳይ ነው። የሁለቱ ህዝቦች መስተጋብር ታሪካዊና ትስስሩ የጠበቀ ነው። ይህ ሁነት ደግሞ ታሪካዊና የአመራር ቁርጠኝነት የታየበት ነው ያሉት ደግሞ በመርሃ ግብሩ በእንግድነት የተጋበዙ እንግዶች ናቸው። ከባቲ መስመር አንስተ ሰላም አስፈልግላል ካዋሽ መስመር አንስታ ሽኡቱ ጋላ ጅቡቲ ድንበር እስከምትገባ ድረስ አጠቃላይ የአማራ ህዝብን ያፈራበት መለየት አትችልም። ረጅም አመት ደግሞ በምንም ችግር ምንም አይነት ነገር ቢፈጠር ምንም አይነት ነገር በመሀላ ተፈጥሮ አቅም በአፋርና በአማራ በድንበርም በምን ግጭት ተፈጥሮ አይታወቅም። የእኛ አያቶች ቅድመ አያቶች ባይዘው እየነገሩ የሚያሳድጉን ነገር አለ። እሱን በሚገልጹ ሰዓት ካጎራባች ቢገፋ እንጂ አይገፋም። አባ ደስ ያለኝ አሚኮ፣ እኔ ከምከታተላቸው የኢትዮጵያ ሚዲያዎች አንዱ አሚኮ ነው። ዜናዎቹ ፕሮግራሞቹን ከምከታተሉ ሰዎች ነኝና ለዚህ በመብቃታቸው አስረኛ የአፋርኛ ፕሮግራም በመጀመራቸው ደግሞ በጣም ደስ ያለኝ። እኔ ስላወራሁት ሌላ ሰው ስለሚያወራው አይደለም። በጣም ትልቅ የሚባል የደም የዝምድና ትስስር ያለው ህዝብ ነው። የበለጠ አሁን ደግሞ ቅርብ ሆነ። እዚህ ጓደኛ አብሮ ጓደኞቻቸው ባልደረቦቻቸው ስላሉ አብረዋቸው ይሄዳሉ። እዛ ያሉ ነገሮች እነሱም ሰርቶ ይመጣሉ። እነዚህም የአማርኛ ጋዜጠኞችም የአፋርኛ ጋዜጠኞች ሰርቶ የሚመጡበት ትልቅ እድል ነው እና ሼር የሚደራረጉበት አማራ ሚዲያ ኮርፖሬሽን ባለቤቱ የአማራ ህዝብ ቢሆንም አሁን ለመላው ኢትዮጵያ ህዝብ የመሆን እድሉ እየሰፋ ነው የመጣው። ስለዚህ የአማራ ሚዲያ ኮርፖሬሽን ትልቅ ኃላፊነት የታደበት ሚዲያ ነው። የመላው ኢትዮጵያ ድምፅ ነው። ስለዚህ በጣም ደስ ብሎናል። የአማራና የአፋር ህዝብ እየታወቀ ነው። ያው ብዙ ዘመናት አብሮ የኖረ ወደፊትም የኖረ ህዝብ ነው። አንድነቱም ደግሞ በዛ መልኩ ደግሞ እየታወቀ ነው እና ለወደፊቱ በጣም ተስፋ የተጣለበት ሚዲያና ብዙ ስራ የሚጠበቅ ሚዲያ ስለሆነ ለወደፊቱ በርቱ እንላለን። አማራ ሚዲያ ኮርፖሬሽን የአፋርኛ ቋንቋ ስርጭት መጀመሩ በሁለቱ ህዝቦች ላይ የሚነሱ የጠላት ሀሳቦች ዋጋ እንዲያጡ የሚያስችል ነው ሲሉ በአፋር ክልል ያነጋገርናቸው ነዋሪዎች ተናገሩ። ስርጭቱ ህዝባዊ አንድነትን ለማጠናከር የሚያስችል ይሆናልም ሲሉ አስተያየታቸውን ለጣቢያችን የሰጡ ነዋሪዎች ተናግረዋል። አብነት እስከዚያ አነጋግራቸዋለች። ኢትዮጵያን ለማፍረስ የሚመጡ የውጭ ኃይል ከውስጥ የሚንቀሳቀሱ ኃይላቶች በሙሉ ከታሪክ መነሻ ብናይ ከእንግሊዝ ጀምረ ከጣሊያን ጀምረ ኢትዮጵያን ለማፍረስ ሲመጣ የአማራ ማህበረሰብና የአፋር ማህበረሰብ አንድ ላይ ሆኖ ነው ኢትዮጵያን ያቀን ነው። በተለይ የአፋርና አማራ ወንድማማች ነው። በቃ አንድ ነው። አንድነት መጀመሪያ ከዚህ የኛም አማራ ነው፣ አማራም አፋር ነው። ይሄ አብርነት የነበረው አብርነት ላይ ቀጥሎ ይሄዳለው። አማራ ሚዲያ ኮርፖሬሽን ለአፋርኛ ክፍል መከፈቱ ለማህበረሰቡ ጥቅሜታ አለው። የአፋርና የአማራ ማህበረሰብ ግንኙነት የጎላ አስተዋጽኦ አለው። ምክንያቱም የማህበረሰቡ ከማህበረሰቡ ጋር ያለው ግንኙነት እንዲጠናከር ያደርጋል። ይሄ ጥቅሙ ምንም ጊዜ አንተ ጠላት ቋንቋም ቢሆን አማራና አፋር ቤተሰብ የሆነ ቀርቶ ጠላት ቋንቋም ቢሆን ማወቁ መደመጡ ጥሩ ነው። አሁን አንዳንድ ሰዎቹ ይሄ ቋንቋ ይሄ ነው ይሄ ይላሉ፣ የማይወዱባት ሰዎቹ ግን እነሱ ሚሉ መስተረጎም የካንቲ ከሚጠፋ የወቂህ የምትሄደው ጥሩ ነው። ማንም ቆንቃ ሸይጣን ቆንቃም ቢሆን ቆንቃ ማወቅ ጥሩ ነው። ጆሮህን ቆርጦ ነው እንዲህ የሚያደርገኝ ብል እያለ ጥላሸት ይቀቡ የነበሩት ዘመናቶች አልፈው ዛሬ ላይ ደግሞ የአማራና የአፋር ማህበረሰብ ትላንት ታሪኩን አብሮ የተጋራ ማህበረሰብ መሆኑን አብሮ የኖረ የተዋለደ ማህበረሰብ መሆኑን ማረጋገጫ ሚዲያ መኖሩ ከምንም በላይ ትልቅ አሻራ ያሳርፋል። ሚዲያዎች የአፋርኛውም ቋንቋ የማሳደግ እና ቋንቋ ሁለቱ ቋንቋዎቹ ደግሞ ያላቸው ግንኙነት እንዲጠናክር ያደርጋል። አማራና አፋር እንዲሆኑ ቀርቶ
በህዝባዊ አንድነት ይፈጥራል። የዚ አማራ ኮርፖሬሽን እዛ መጥቶ ወደ አፋር ክልል ላይ ያለው ችግር ወይም ይህንን ነገር ማየት በጣም ጥሩ ነው። አሁን ሳይሆን ወደፊት ኢንሻአላህ አብሬ ያገዛለሁ። አብሬ ነው ይሄ ጥሩ ነው አይደል? ወደ አማራ ወደ አፋር ወርዶ ኢንተርቪው ሲያደርግ ወደ አፋር ምን አይነት ማህበር እንደሆነ ምን አይነት ማህበረሰብ እንደሆነ እንግዳ ተቀባይነቱን ባህሉን ነው ሁሉንም እንትኑን እንዲያሰድግ ይረዳዋል። አማራው ማህበረሰብ ደግሞ የአፋርን ባህል እንዲያቅ ያደርጋዋል። የኢኮኖሚ ትስስራችን ለማጠናከር ኢኮኖሚያዊ ደግሞ ፖለቲካዊ አስተሳሰቦቻችን ደግሞ ወደ አንድ ለማምጣት ይበልጥ ይሄ ሚዲያ መከፈቱ አራተኛ መንግስት እንደመሆኑ መጠን ትስስሮቻችን ይበልጥ ያጠናክራል። ስለዚህ የአማራ ማስ ሚዲያ ኮርፖሬሽን መከፈቱ ከምንም በላይ ለአማራ ብሔራዊ ክልላዊ መንግስት ይሄ ሚዲያ ለከፈተው አካል ልባዊ ምስጋና ያቀርባለሁ፣ በአፋር ብሔራዊ ክልላዊ መንግስት ስም ማለት ነው። አማራ ሚዲያ ኮርፖሬሽን አፋርኛ ቋንቋ ስርጭት መጀመሩ በዘመናት ያልተበረዘውን የሁለቱ ህዝቦች አንድነት ይበልጥ ለማጠናከር የሚያግዝ ነው ሲሉ የክልሉ የመንግስት የስራ ኃላፊዎች ተናገሩ። በሁለቱ ክልሎች የሚገኙ ሚዲያዎች በጋራ በመስራትም የአካባቢውን ባህልና ወግ የማስተዋወቅ ኃላፊነት አለባቸው ብለዋል። ኤልሳ ጉሽ ዝርዝር አዘጋጅታለች። ያልተበረዘ ኢትዮጵያዊ ማንነት አብሮ የሚኖር የእንግዳ ተቀባይነት ተምሳሌት ናቸው። የአማራና የአፋር ህዝቦች በዘመናት በማይናደው የአብሮነት ገመድ የተጣመሩ ተዋልደው ተጋብተው በጋራ የሚኖሩ ህዝቦችም ናቸው። ኢትዮጵያን ለመከፋፈል የሚመጡ የውጭና ሀገር ውስጥ ባንዳዎችንም በጋራ በመሆን ለኢትዮጵያዊነት በመቆምና በማሸነፍ ሰንደቋን ከፍ አድርገዋል። ይህንን ህዝብ ለህዝብ ግንኙነት ለማጠናከር የሚያግዝ የአፋርኛ ቋንቋ ስርጭትም በአማራ ሚዲያ ኮርፖሬሽን ተጀምሯል። ሀሳባቸውን ለጣቢያችን የሰጡ የአፋር ክልል የመንግስት ቢሮ የስራ ኃላፊዎችም አብሮ የመኖር ተምሳሌት የሆኑ ህዝቦችን አንድነት ለማጠናከር የሚያግዝ ነው ሲሉ ተናግረዋል። አጎራባች እንደመሆናችን በጣም በብዙ አካባቢዎች ላይ የህዝብ ለህዝብ ትስስሩንም ያጠናክራል። ምክንያቱም ተመጋጋቢ የሆነ ባህል፣ ተመጋጋቢ የሆነ አኗኗር፣ ተመጋጋቢ የሆነ የንግድ እንቅስቃሴ ያለበት አካባቢ እና ማህበረሰብ እንደመሆናቸው መጠን ይህንን የሀገር ውስጥ የውስጥ አንድነታችን የውስጥ ሰላማችን ያጠናክራል ብለን ነው የምናስበው። በጣም ትልቅ ነገር ነው። ምክንያቱም ሁለቱንም ማህበረሰብ ያቀራርባል። ምክንያቱም ያለውን ነገር በአማራ ላይ ያለውን ነገር ምክንያቱም ኢቭን አፋርኛ ፕሮግራም ራሱ በቲቪ መጀመሩ አፋር ራሱ ሲያይ ሁሉም አፋር ደስ ነው የሚለው፣ ምክንያቱም ጥሩ ነገር ስለሆነ ነው። ሁለቱን ህዝቦች ለያይቶ ማሰብ የማይቻል መሆኑን የሚያነሱት አመራሮቹ የአማራ ሚዲያ ኮርፖሬሽንና በአፋር ክልል የሚገኙ ሚዲያዎች አብሮነታችንን ለማጠናከር በጋራ መስራት ይገባቸዋልን ብለዋል። የሁለቱ ክልል ሚዲያዎች ተቀራርቦ ህዝብ ለህዝብ ትስስሩ እንዲያጠናክር መስራት ይጠበቅባቸዋል። ከዚህ አንጻር በሰላምና በውይይት የተጀመሩ ስራዎች አሉ። ነገር ግን ሚዲያው ደግሞ የራሱ ሚና መጫወት አለበት። ለዚህ ደግሞ አማራ ማስ ሚዲያ የአፋርኛ ፕሮግራም መጀመሩ በጣም ደስ የሚል ነው። ዘንድሮ ያው በዓላቶችም ሌሎችም ዝግጅቶች ላይ የአማራ ማስ ሚዲያ እየተገኘ አፋርን የማስተዋወቅ ስራ ይሰራል ብለን ነው የምናስበው። ስለዚህ ብቻ በኮርፖሬሽኑ በሚዲያ ኮርፖሬሽኑ ብቻ ሳይሆን አሁንም ሌላ ቢሮዎች ላይ አፋሮች እንዲገቡ ማድረግ አለባቸው። ምክንያት እኛም ደግሞ እኛ ጋር እንዲገቡ እያደረግ ነው ያለ ነው። ስለዚህ ይሄ ነገር ጥሩ ነው፣ የሚያስመሰግን የምናመሰግነው ነገር ነው። የአማራ ሚዲያ ኮርፖሬሽን ካሉ 9 የቋንቋ ስርጭቶች በተጨማሪ የአፋርና የአማራ ህዝቦችን በጋራ የመኖር ተምሳሌት ለቀረው ማህበረሰብ ለማሳየት የሚያግዘውን አፋርኛ ቋንቋ ስርጭቱን በይፋ ጀምሯል። በሰሜን ሸዋ ዞን የደብረ ሲና ከተማ አስተዳደር በአሸባሪው ህወሓት ወረራ ከ100 ሚሊዮን ብር በላይ ጉዳት ቢደርስበትም ከጦርነቱ ማግስት ፈጥኖ ወደ ልማት በመመለስ ከያዛቸው 14 የመሰረተ ልማት ፕሮጀክቶች መካከል 12ቱን በማጠናቀቅም ከዞኑ ከተማ አስተዳደሮች ግንባር ቀደም መሆን ችሏል። ከጦርነቱ ማግስትም ከመንግስት 14 ሚሊዮን እንዲሁም ከከተማዋ ነዋሪ ከ5.6 ሚሊዮን ብር በላይ በመሰብሰብ ለሌሎች ከተሞች ምሳሌ መሆኑን ተነግሯል። ለውጤቱ መገኘት አስተዋጽኦ ላደረጉ አካላትም የእውቅናና የምስጋና መርሃ ግብር ተካሂዷል። ለዓለም ላይኩን ዝርዝር አለው።
1928 ከተራራው ግርጌ ስር እንደተቆረቆረች የሚነገርላት የደብረሲና ከተማ በ2013 ዓ.ም ከመሪ ማዘጋጃነት ወደ ከተማ አስተዳደርነት ከፍ ብላለች። ከተማ አስተዳደሩ ራሱን በውጉ ለማደራጀት ደፋ ቀና እያለ ባለበት ጊዜም በአሸባሪው ህወሓት 13 ቀን የዘለቀ ወረራ ዘረፋና ውድመትን አስተናግዳለች። አሸባሪው ቡድኑ ከደብረሲና ተመቶ ሲመለስ በማግስቱ ህዝቡ ወደ ልማት ተግባሩ ተመልሷል። በዚህም በአጭር ጊዜ ውስጥ በበጀት ዓመቱ ለመስራት ከታቀዱ 14 የመሰረተ ልማት ፕሮጀክቶች 12ቱን በማጠናቀቅ በዞኑ ከሚገኙ ከተማ አስተዳደሮች ቀዳሚ መሆን ችሏል። ከተማ አስተዳደሩ ከተማና መሰረተ ልማት ጽህፈት ቤት ኃላፊ አቶ ወንድም ሲገኝ ማሙዬ ከመንግስትና ከህዝብ በተገኘ ከ19 ሚሊዮን ብር በላይ የመሰረተ ልማት ግንባታዎቹ መከናወኑን ገልጸዋል። ፕሮጀክቶች ማልማት አለብን ብለን አቅደን 12ቱን ፈጽመናል። ስንፈጽምበት የነበረው ወቅት ደግሞ በጣም አስከፊ የማንወደው ጦርነት ብዙ ፈተናዎች ውስጥ ሆነን ነበር። እዚህ ከተማ ላይ ጠላትም በ13 ቀን የቆየባት ከተማ ነች ባይዘይ። ከዚያ ማግስት ነው ወደ ልማት ገብተን ይሄ ሁሉ ውጤት እንዲመጣ ያደረግነውና የኮብል ከቅዳችን 100% እና ከዛ በላይ ነው የፈጸምነው። የኮብል ጌጠኛ መንገድ ተፋሰስ በተመሳሳይ መብራት 7.6 ሚሊዮን ብር የሚፈጅ ሁለት ትራንስፎርመር መብራት ገብቷል። በርካታ ህብረተሰብ ከ2000 በላይ የሚደርስ ቤተሰቦችን ተጠቃሚ አድርጓል እና ይሄ በቀላል የሚወሰድ አይደለም። የውስጥ ለውስጥ የጠጠር መንገድ የውስጥ ለውስጥ ጥርጊያ መንገድ 12 ፕሮጀክቶችን ስንፈጽም 19.2 ሚሊዮን ብር ነው ወጪ ያደረግነው። የደብረሲና ከተማ አስተዳደር የአሸባሪውን ቡድን አከርካሪ ለመስበርና ለመመለስ በተደረገው ጦርነት ከፍተኛ መስዋዕትነት ከፍሏል ያሉት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ መክብብ ከበደ 100 ሚሊዮን ብር በላይ የሚገመት ሀብት በአሸባሪው ቡድን እንደወደመም ገልጸዋል። ይህንን ግን ህብረተሰቡ እንደ መልካም አጋጣሚ በመጠቀም በቁጭት ወደ ስራ ገብቷል ብለዋል። ከተማችን እንደሚታወቀው በአሸባሪው የህወሓት ቡድን ጥቃት ከደረሰበት ከተማ አንዱ የደብረሲና ከተማ አስተዳደር ነው። በጉዳት ደረጃ ከ100 ሚሊዮን ብር በላይ የሚደረስ ሀብትና ንብረት ወድሟል እዚህ ከተማ ላይ። ይሄ የደረሰብንን ችግር እንደ መታጠፊያ ነጥብ ነው ህዝባችን የሚወሰደው። የሰሜን ሸዋ ዞን ብልጽግና ቅርንጫፍ ጽህፈት ቤት ኃላፊ አቶ ኤልያስ አበበ ብዙ ጀግኖች ለሀገር መስዋዕት እየሆኑ ነው፣ እዚህ ደግሞ በልማትና የአካባቢን ጸጥታ በማስከበር ለሀገር ያለንን ክብር ማሳየት ይገባል ብለዋል። ሁሉ ለኢትዮጵያ ለእሷ ማንነትና ክብር ለነጻነቷ የሚሞቱላት ጀግኖች አሏት። እኛ የሚጠበቅብን እነዛ ጀግኖች በጦር ግንባር፣ እኛ ደግሞ በልማትና የውስጥ ሰላም በመጠበቅ ሂደት ሁል ጊዜ ኢትዮጵያን የምናከብር፣ ኢትዮጵያን የምንወድ፣ ኢትዮጵያን የምንሰራ፣ ለእሷ ሁል ጊዜ ቀን ከሌሊት የምንሞትላት ዜጎቿ ልጆቿ መሆን ደግሞ አለብን። የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ክህላል ሳህለ ማርያም ከተማ አስተዳደሩ የበለጠ አቅዶ መስራት እንዳለበትና ዞኑም ድጋፍ እንደሚያደርግ ነው የገለጹት። የመሰረተ ልማት ግንባታውንም በዛ ልክ ከፍ አድርጎ ለመስራት አሁንም የቅድ ሁኔታ ሰፋ አድርጋቸው በማቀድ ሪቫይዝድ በማድረግ የተሻለ ስራ ለመስራት ወጣት አመራሮች እና የከተማ ነዋሪዎች አለማችሁ መስራት ይጠይቃል የሚለውን እንድትይዙ ፈልጋለሁ። የከተማ ትልቁ ስራ መሆን መቻል ያለበት የወጣቶች የስራ እድል ፈጠራ ነው። በማንኛውም ጉዳይ ከጎናችሁ ነን። የደብረሲና ከተማ አስተዳደር ለመሰረተ ልማት አስቸጋሪ የሚባል መልክዓ ምድራዊ አቀማመጥ ቢኖራትም ከተማዋ የተለያዩ ጸጋዎች ባለቤት ነችና እነኚህን ጸጋዎች በመጠቀም የበለጠ መስራት እንደሚገባ የገለጹት ደግሞ የዞኑ ከተማና መሰረተ ልማት መምሪያ ኃላፊ አቶ ደሱ ጌቱ ናቸው። ምቹ ያልሆነውን የደብረሲና ከተማ አስተዳደር ጂኦግራፊካል አቀማመጡ መልክዓ ምድር አቀማመጡ ምቹ ማድረግ ይቻል ይሆናል። ደብረሲና ከተማ አስተዳደር ዝናብ የማያውቀው ከተማ ነው። በገሪነት የሚታማ አይደለም። ምቹ ሁኔታውን መጠቀም ይቻላል። ማልማት ይቻላል። ማስዋብ ይቻላል። እሱን ጀምራችሁታል። መጨረስ አለባችሁ። ከተማ አስተዳደሩ ይህ ውጤት እንዲገኝ ከፍተኛ ኃላፊነትን ሲወጡ ለነበሩ አካላት የእውቅናና የሽልማት መርሃ ግብር አካሂዷል። ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። ዘገባዎቹን አንዱ አለመናን ወደ እናንተ አደረስኩ። ጤና ይስጥልኝ።